ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በመጥበሻ የተጋገረ የጥብኛ አሰራር ነው። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። ጥብኛውን ለመስራት የሚያስፈልገን የዳቦ ዱቄት፣ ለብ ያለ ውሃ፣ ዘይት፣ ጥቁር አዝሙድ፣ ስኳር፣ ጨውና እርሾ ናቸው። በማቦካበት እቃ ውስጥ ለብ ያለውን ውሃ፣ ስኳሩንና እርሾን አስገባና አዋህዳቸዋለሁ ስኳሩ እንዲሟሟልኝ። አንድ ሹርባ ማንኪያ መህል ዘይት አስቀባና ሸፍኝ ሙቅ ያለ ቦታ ላይ አስቀምጣለሁ ኩፍ እስኪልልኝ። ዱቄቱ ላይ ጨውንና ጥቁር አዝሙድን አስቀባና አዋህዳቸዋለሁ። እርሾ ኩፍ ብሏል። ዱቄቱን አስገባና ቀጠና አድርጌ አቦካለሁ። ሊጡን ለአንድ ሰዓት ሸፍኜ ሙቅ ያለ ቦታ ላይ አስቀምጣለሁ። ሊጡ ቆንጆ ሆኖ ኩፍ ብሏል። ወደ መጋገሩ ሄዳለሁ። እየጋለ መጥበሻ አለኝ። የዳቦን ሊጥ እየቆነጠርኩና በዚህ መልኩ ቅርጽ እየሰጠው ወይም እየተፈጠፍኩ እጋግረዋለሁ። ይሄን ይመስላል በመጥበሻ የተጋገረ ቆንጆ የጥብኛ አሰራር። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።